ዓለማችን ላይ የታቀደው አስደንጋጭ ነገር ሁላችንም እናስተውል። ሰርክ አስደንጋጭ መረጃዎች ይወጣሉ። የዛሬው ግን ልዩ ነው። ነገሩ በእንቅርት ላይ ጆሮ ደግፍ ነውና ውድ አክሱማውያን የሚሰማው የሚታየው ነገር ሁሉ ለጆሮ ይቀፋል። ዓለማችንን አንዳንዶች በፈለጉት መንገድ ብቻ ለመዘወር እየጣሩ ይገኛሉ። ዓለማችንን እንደፈለጉት የሚዘውሩ ሰዎች መካከል ግንባር ቀደሙ ደግሞ ቢል ጌት አንዱና ዋነኛው ነው። ታዲያ ከሰሞኑ አንድ መረጃ አፈትልኮ ወጥቷል። ይኸውም ቢል ጌት ስላቀደው አደገኛ ፕሮጀክት ነው። በነገራችን ላይ ይህ ፕሮጀክት ብዙዎችን አስደንግጧል፣ አስፈርቷልም። ሰውየው የሚያስባቸው ነገሮች በሙሉ ዓለም ላይ ተጽዕኖ የሚፈጥሩ ናቸው። የሚናገራቸው ንግግሮች፣ የሚያቅዳቸው ፕሮጀክቶች በሙሉ ታስበው የሚነገሩ በጊዜው የሚፈጸሙ ናቸው። በውስጣቸውም ሌላ ተልእኮ ያነገቡ ናቸውና የሰሞኑ ግን ከተፈጥሮ ጋር መገዳደርም ጭምር የያዘ ነው። ለመሆኑ ዓለማችን ላይ የታቀደው ብዙዎች በፍርሃት አይን እየተመለከቱት የሚገኘው የቢል ጌት አዲሱ እቅድ ምንድን ነው? መዳረሻውስ የት ነው? የብዙሃኑ ጥያቄ ነው። ሰላም፣ እንደምን ቆያችሁ ውድ የአክሱም ቲዩብ ቤተሰቦች። በዛሬው መርሃ ግብራችን አዲስ ነገር ይዘን መጥተናል። ይኸውም ደግሞ ለዓለማችን አስደንጋጭ የሆነ መረጃ ነው። ያቀዳቸውን እቅዶች በሙሉ በተጠና መልኩ የሚተገብረው ባለሀብቱ ቢል ጌት አዲስ ፕሮጀክት ይዞ መጥቷል። ፀሐይን የመጋረድ ትልም የሰነቀ ፕሮጀክት፣ ምድርን ጨለማ የማድረግ ፕሮጀክት። ነገሩን ታዲያ ሌላ መልክ ያስያዘው ይህ እቅድ ለምን በዚህ ሰዓት ሆነ የሚለውና ተፈጥሮን ለማሸነፍ የተገዳደረ ፕሮጀክት መሆኑ ነው። ለመሆኑ በውስጡ ምን ምን ተጨማሪ ፕሮጀክቶችን አካቶ ይሆን? እቅዱስ ማለትም የፀሐይን ብርሃን መጋረድ መቼ ተፈጻሚ ይሆናል? በዓለማችን ላይስ ምን አደገኛ ሁኔታ ያመጣ ይሆን? አብራችሁን ቆዩ ከአክሱም ቲዩብ ጋር። የሰው ልጆች በዘመናት ሁሉ ሲበርዳቸው በሙቀቷ የምታሞቃቸው፣ የረጠበውን ነገር በግለቷ የምታደርቅላቸው፣ የተሰወረውን ነገር በብርሃኗ የምትገልጥላቸው፣ የጨለማውን ዓለም በአስደናቂ ነጸብራቋ የምታስለቅቅላቸው፣ ዘመንን የሚቀምሩባት ብርሃንን ከሙቀት ጋር ያስተሳሰረችላቸው ፀሐይ ናት። ያለ ፀሐይ ሙቀት ሕይወታችን ትርጉም የሌለው ሲሆን፣ ያለ ፀሐይ ብርሃንም ተመልክተን መራመድ እንቸገራለን። ወቅቶችም ይቀያየሩ ዘንድና የሰው ልጆችም አርሰው ዘርተውና ተመግበው ለመኖር አሁንም ፀሐይ ትልቁን የአስፈላጊነቷን ቦታ ትይዛለች። ዘመን አቆጣጠራችንም እንዲሁ ከፀሐይ ጋር የተያያዘ ነውና ጊዜን በአግባቡ እየሰፈርን ዕለታዊ ሕይወታችንን ለመምራት የግድ ታስፈልገናለች። የፀሐይ ስበት ባይኖር ኖሮ መሬትን ጨምሮ ፕላኔቶች ሁሉ ምህዋራቸውን ለቀው ይጠፉ ነበር። እጽዋትም ምግባቸውን የሚያዘጋጁት በፀሐይ አማካኝነት ነውና ያለ ፀሐይ እጽዋትን ማሰብ ይከብዳል። የዓለም ሚዲያዎች እየዘገቡ እንዳሉት አሁን ግን የማይክሮሶፍቱ መስራች ቢል ጌትስ ፀሐይን ለማደብዘዝ ይረዳል የተባለውን ቴክኖሎጂ በገንዘብ በመደገፍ ላይ ሲሆን፣ ይኸውም የፀሐይ ብርሃንን ከመሬት ከባቢ አየር በከፍተኛ ሁኔታ አንጸባርቆ በመመለስ ዓለምን የማቀዝቀዝ ዓላማ ያለው ነው። በሃርቫርድ ዩኒቨርሲቲ ተመራማሪዎች የተጀመረው የስትራቶስፌር ኮንትሮልድ ፐርቱርቤሽን ኤክስፐሪመንት ዓላማው መርዛማ ያልሆነ ካልሽየም ካርቦኔት አቧራ ወደ ከባቢ አየር በመርጨት ይህንን መላ ለመፈተሽ ያለመ ሲሆን፣ ይህም ዘዴ የዓለም የሙቀት መጨመርን ሊቀንስ የሚችል ፀሐይን አንጸባርቆ የሚመልስ አየራዊ ብናኝ ወይም ኤርሶል ይሆናል። በሶላር ጂኦ ኢንጂነሪንግ ውጤታማነት ላይ የሚደረገው መጠነ ሰፊ የምርምር ሥራ በውዝግብ ምክንያት ለዓመታት ተገድቶ ቆይቷል። በተቃዋሚ ጎራ ያሉት እንዲህ ያለ ሳይንስ ቀደም ሲል ከምናያቸው የአየር ሙቀት መጨመር በተለየ መልኩ ከፍተኛ የሆነ የአየር ጸባይ ዘይቤዎችን ወይም ዌዘር ፓተርንስን ጨምሮ እንዲህ ነው ተብሎ ሊገመቱ የማይችሉ አደጋዎችን ሊያስከትል ይችላል ብለው ያምናሉ። መጽሐፍ ቅዱስን ስናነብ በግብፃውያን ላይ የመጣው ዘጠነኛው መቅሰፍት ጨለማ ነበር። ይኸውም በዘጸአት 10 ከቁጥር 21 እስከ 23 እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብፅም ሀገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማ 3 ቀን ሆነ፣ ማንም ወንድሙን አላየም። 3 ቀንም ሙሉ ከስፍራው ማንም አልተነሳም ይለናል። ከዚህ የከፋው ደግሞ በ536 ዓመተ ምህረት
ምድራችን በአባራ ምክንያት አይታ የማታውቀው መከራ ነበር ያስተናገደችው። በዚህም ዓመት በጭጋግ ምክንያት በመካከለኛው ምስራቅ በእስያ 18 ወራት ወይም አንድ ዓመት ከስድስት ወር ሙሉ አደገኛ ጨለማ መከሰቱ ያንን ዘመን ዳርክ ኤጅ ወይም የጨለማ ዘመን አስብሎታል። ይኸውም የታሪክ ሰነዶች እንደሚያስነብቡን በዚያው ዘመን ፀሐይን ጭጋግ ስለጋረዳት ፀሐይን በቀን ማየት አልተቻለም። ሙቀት ቀነሰ። የፀሐይ ብርሃን በማጣት እጽዋቶች ጠውልገው ምርት ጠፋ። ጥናቶች እንደሚጠቁሙት ከሆነ የዚያን ጊዜ የፀሐይ መጋረድ ምክንያት የነበረው ከ536 ዓመተ ምህረት በፊት በአይስላንድ የደረሰው እሳተ ገሞራ ከፍተኛ አቧራ በሰሜን ንፍቀ ክበብ ላይ እንዲበተን በማድረጉ የተፈጠረ ጭጋግ ፀሐይን ስለጋረዳት ነበር። ፀሐይ በአቧራ በጭጋግ በመሸፈኗ ምክንያት ስለተከሰተው ስለ 18 ወራቱ ጨለማ የቤዛንታይኑ ታሪክ ጸሐፊ ፕሮኮፒየስ ሲጽፍ ፀሐይ ብታበራም ነገር ግን ብርሃን አልነበራትም፣ ዓመቱን ሙሉ እንደ ጨረቃ ነበረች ይላል። ጨምሮ ሲጽፍ ልክ እንደ ግርዶሽ ጊዜ ሆና ዓመቱን ሙሉ ትታይ ነበር እንጂ በቀትር ጊዜ ጥላችንን እንኳን አናይም ነበር። በሃርቫርድ የታሪክ ፕሮፌሰሩ ማርክ ኮርሚክ ባደረገው ጥናት በዚህ ወቅት በበጋ ጊዜ እንኳን አውሮፓና እስያ በ35 ዲግሪ ፋራናይት ቅዝቃዜ ውስጥ ገብተው ነበር። በቻይና በዚህ ዓመት በበጋ በረዶ ይወርድ ነበር። ይህ የእሳተ ገሞራ አቧራ ብናኝ ፀሐይን ጋርዶ ስለነበር የበረዶ ዘመን ማለት ይቻላል። የዓለም ፍጻሜ ይመስል ነበር ጊዜው በማለት በዚያን ጊዜ ስለነበረው አስፈሪ ጊዜ ጽፎታል። ሮማዊው ካሲዶረስ ሲገልጸው በቀትር ጊዜ እንኳን የሰው ጥላ አይታይም ነበር፣ ጨረቃም ከድምቀቷ ተለይታ ነበር፣ ወቅቶች እርስ በርስ የተዘበራረቁ ነበሩ ይላል። የመሬትና የአየር ንብረት ፕሮፌሰር አንድሪ ኩርባቶቭ ሲገልጽ በ560 ፀሐይ በብናኝ በመሸፈኗ በቀትር ጊዜ ጭምር ሰዎች ጥላቸውን እንኳን ማየት ያቃታቸው ዘመን ነበር በማለት የፀሐይ መሸፈን ያመጣውን አስፈሪ ነገር ጽፎታል። ማክ ኮርሚ ሲገልጽ በ566 ዓመተ ምህረት የነበረው የእሳተ ገሞራ አቧራ ብናኝ ለአንድ ዓመት ከስድስት ወር ፀሐይ በመጋረዱ የመጣውን ችግር በሰሜን ንፍቀ ክበብ ላሉ ከጉዳቱ ለማገገም በምዕራብ አውሮፓ እስከ 660 በመካከለኛው እስያ እስከ 680 ዓመተ ምህረት በአጠቃላይ 144 ዓመት ፈጅቷል። ምክንያቱም በጊዜው በተፈጠረው ቅዝቃዜ በተፈጠረ ረሃብ ብዙ ሰዎች ሲጎዱ፣ ረሃቡን ተከትሎ በመጣ ወረርሽኝ በምስራቅ አውሮፓ በቤዛንታይን ግዛት ብዙ የነበረው ሕዝብ አንድ ሶስተኛውንም ገድሎታል። ታዲያ ይህ አሰቃቂ ታሪክ ምድራችንን በተፈጥሯዊ ሁኔታ ካጋጠማት በኋላ አሁን ደግሞ ሰው ሰራሽ በሆነ በከባቢ አየር ውስጥ አቧራን በመበተን ፀሐይን የመጋረድ ትልምን በመጀመር የቢልጌት ፕሮጀክት መጀመሩ ሌላ መከራን ምድር ላይ ለማዝነብ የታቀደ እንደሆነ ይገልጻሉ። የአካባቢ ጥበቃ ባለሙያዎችም በተመሳሳይ መልኩ በአሁኑ ጊዜ ያለውን የፍጆታና የምርት ዘይቤዎች ላይ ኢምንት የሆነ ወይም ምንም ለውጥ ሳይኖር ችግሮችን ለመቀነስ በሚደረገው ስልት ከፍተኛ የሆነ ለውጥ ማድረግ፣ የግሪንሃውስ ጋዞችን ልቀት ለማስቀጠል የይለፍ ፈቃድ እንደ መስጠት ተደርጎ ይወሰዳል ሲሉ ስጋታቸውን እየገለጹ ይገኛሉ። የስትራቶስፌር ኮንትሮል ፐርቱርቤሽን ኤክስፐሪመንት ስዊድን ውስጥ ኪሩና ከተማ አቅራቢያ የጥናቱን ጅማሬ በአነስተኛ ደረጃ የሚገፋ ሲሆን በዚህም የስዊድን ስፔስ ኮርፖሬሽን የሳይንስ ወይም የምርምር መሳሪያዎችን የያዘ ፊኛ በ20 ማይልስ ወይም 20 ኪሎ ሜትር ከፍታ ላይ ለማስቀመጥ ተስማምቷል። ለጊዜው ይህ የፕሮጀክቱ ጅማሬ ምንም አይነት የስትሮስቴሪያል የአየር ብናኝ አይለቀቅም። ይልቁንም ፊኛውን ለማንቀሳቀስና የግንኙነትና የአሰራር ስርዓቶችን ለመፈተሽ እንደ ሙከራ ሆኖ ያገለግላል። ይህም ከተሳካ ግን ወደ ከባቢ አየር አነስተኛ መጠን ያለው የካልሽየም ካርቦኔት አቧራ የሚለቀቀው የሁለተኛ ዙር ሙከራ መወጣጫ ሊሆን ይችላል እንደማለት ነው። በሃርቫርድ ዩኒቨርሲቲ የተግባራዊ ፊዚክስ ወይም አፕላይድ ፊዚክስ እና የህዝብ ፖሊሲ መስኮች ፕሮፌሰር የሆኑት ዴቪድ ኬት ጂኦ ኢንጂነሪንግ በጣም ብዙ እውን አሳሳቢ ጉዳዮች እንዳሉት ይገነዘባሉ። በእውነቱ ከሆነ የካልሽየም ካርቦኔት ልቀት ተከስቶ ከዛ በኋላ ያለው ውጤት እስካልተጠና ድረስ ምን እንደሚሆን ማንም አለማወቁ ደግሞ እጅግ ከፍተኛ ስጋት ነው። ኬትና ሌሎች የስትራቶስፌር ኮንትሮልድ ፐርቱርቤሽን ኤክስፐሪመንት ሳይንስ ሊቃውንት እንደ አውሮፓውያን አቆጣጠር በ2017 አንድ ጥናታዊ ጽሑፍ
ለህትመት ያበቁ ሲሆን በዚህም ስራቸው አቧራ የኦዞንን አጥፊ ሞለኪውሎችን በመጋፈጥ የኦዞን ንጣፍ በሚገባ ተመልሶ እንዲተካ ማድረግ እንደሚችል ሲጠቁሙ በዚህና ተመሳሳይ ዘዴዎች ላይ ተጨማሪ ምርምሮችን ማድረግ አደጋዎችን ለመቀነስና የሶላር ጂኦ ኢንጂነሪንግ ዘዴዎችን ውጤታማነት እንዲሻሻል ሊያደርግ ይችላል ብለዋል የጥናታዊ ጽሑፉ አዘጋጆች። ሆኖም ግን ፕላኔቷን ወይም ምድሪቱን ለማቀዝቀዝ የሚያስፈልገው ትክክለኛ የካልሲየም ካርቦኔት መጠን ምን ያህል እንደሆነ አይታወቅም። በተመሳሳይ የስትራቶስፌር ኮንትሮልድ ፐርቱርቤሽን ኤክስፐሪመንት ሳይንስ ሊቃውንት ለሥራው የሚገባ እጅግ በጣም ምርጡ የስትራቶስፌር የአየር ብናኝ እንደሆነና እንዳልሆነ ማረጋገጥም አልቻሉም። በ536 ዓመተ ምህረት ላይ እንደተከሰተው ምድርን አቀዝቅዞ ሰዎች በምድር ላይ በሕይወተ ሥጋ ሳሉ የሲኦልን ኑሮ እንዲገፉ ሊያደርጋቸውም ይችላል። የሙከራው ዓላማ ብለው የሚናገሩት አንዴ ከአደጋ የጸዳ ለሙከራ የሚሆን የካልሲየም ካርቦኔት መጠን ከተለቀቀ ፊኛው የከባቢ አየር አጸፋዎችን ወይም ሪአክሽንን ናሙና እየወሰደ እንዲሁም ተለዋዋጭ ውጤቶችን እየመዘገበ በውስጡ ይበራል የሚል ሲሆን፣ የፕሮጀክቱ ዋና መርማሪ የሆኑት ፍራንክ ኬትሽ ውጤቱ ምን ሊያመጣ እንደሚችል አያውቁም። ፍጹም የሆነው የአየር ብናኝ ወይም ፐርፌክት ኤርሶልስ ወዲያውኑ የስትራቶስፌሪክ ኬሚስትሪ ውስጥ በጭራሽ አይገለጥም። ሊደረግ የሚችለው ብቸኛው ነገር ከፍተኛውን የፀሐይ ብርሃን መበተንና ፕላኔቷን ማቀዝቀዝ ነው። ያም ምድራችንን የበረዶ ዘመን ጊዜ ሊያደርግብን ይችላል። የጂኦ ኢንጂነሪንግ ደጋፊዎች የሰልፈሪክ አመድ ወደ ከባቢ አየር እንዲገባ በመደረጉ በሚመጣ የእሳተ ገሞራ ፍንዳታ ሳቢያ የሚከሰተውን የዓለም መቀዝቀዝ ይጠቅሳሉ። እንደ አውሮፓውያን አቆጣጠር በ1815 በኢንዶኔዥያ የታምቦራ ተራራ ፍንዳታ ዓመቱ ያለበጋ እንዲያልፍ ያደረገ ሲሆን፣ እንደ አውሮፓውያን አቆጣጠር ደግሞ በ1991 በፊሊፒንስ የተከሰተው የፒናታቦ ተራራ ፍንዳታ ደግሞ የዓለም አማካኝ ሙቀት መጠን በ0.5 ሴንቲግሬድ ዝቅ እንዲል አድርጎታል። በአየር ንብረት ለውጥ ላይ የሚመክር የበይነ መንግስታት ፓናል ሪፖርት እንደሚያሳየው የስትራቶስፌር ኮንትሮልድ ፐርቱርቤሽን ኤክስፐሪመንት ሂደት በዓመት ከ1 እስከ 10 ቢሊዮን ዶላር የሆነ የገንዘብ መጠን የዓለም ሙቀት መጠንን በ1.5 ዲግሪ ሴንቲግሬድ ዝቅ ሊያደርግ እንደሚችል አንድ የበይነ መንግስታት የአየር ንብረት ለውጥ ፓናል ሪፖርት አመላክቷል። እንደገና ይህ የሙቀት መጠን መቀነስ ከባድ አደጋዎችን ያስከትላል። እንደ አውሮፓውያን አቆጣጠር በ1815 በጣም ዝቅተኛ የሆነው የሙቀት መጠን ለረሃብ እስከ መዳረግ የሚያደርስ በሰብሎች ላይ ችግርም አምጥቷል። ያለ ፀሐይ ሙቀት እጽዋትን ማሰብ አይቻልም። ከፍተኛ የሆነ አደጋ ረሃብንም በምድር ላይ ሊያመጣ ይችላል። የብሪታንያ ሳይንቲስቶች በአላስካና በሜክሲኮ ውስጥ የእሳተ ገሞራ ፍንዳታዎች ሳቢያ የተከሰተውን የስትራቶስፌሪክ የአየር ብናኞች በአፍሪካ ሳህል ክልል ለድርቅ መንስኤ ሊሆኑ እንደሚችሉ ተናግረዋል። የዓለም የአየር ንብረት በከፍተኛ ሁኔታ መዛባት ያልተጠበቁ ችግሮችን ሊያመጣ ይችላል። ከነኚህም ውስጥ ሕዝብ በብዛት በሚኖሩባቸው ክልሎች ላይ የሚደርሱ አሉታዊ ተጽዕኖች እንዲኖሩ የስደተኞች ቀውስም ተጠቃሾች ናቸው። ዴቪድ ኬት በእነኚህ አይነቶቹ ሙከራዎች ምክንያት በአነስተኛ ሀገሮች ላይ የሚደርስ ጉዳትን ለመካስ የሚረዳ የአደጋ ተጋላጭነት ማዕከል ወይም ሪስክ ፖል እንዲኖር ሐሳብ አቅርበዋል። ይሁን እንጂ የዚህ አይነት ክፍያ ባልተለመዱ ሁኔታዎች ለተፈናቀሉት ረብ የለሽ ሊሆን ይችላል። ለጊዜው አሜሪካ፣ ብራዚል እና ሳውዲ አረቢያ በ2019 የተባበሩት መንግስታት ዓለም አቀፍ የጂኦ ኢንጂነሪንግ እቅዶችን ግምገማን ቢያግዱም መጪውን ግን የሚያውቅ የለም። በመጨረሻም እንግዲህ ውድ አክሱማውያን የዓለም ሚዲያዎች እየዘገቡ እንዳሉት አሁን ግን የማይክሮሶፍቱ መስራች ቢሊዮነሩ ቢል ጌትስ ፀሐይን ለማደብዘዝ ይረዳዋል የተባለውን ቴክኖሎጂ በገንዘብ ደግፎ የፀሐይን ብርሃን ከመሬት ከባቢ አየር በከፍተኛ ሁኔታ አንጸባርቆ በመመለስ ዓለምን የማቀዝቀዝ ዓላማ የዘመናችን ፈተና ሊሆን ነው። እውነት ግን የቢል ጌትስ ፕሮጀክት ይፈጸም ይሆን የሚለውም ደግሞ የብዙሃኑ ጥያቄ ሆኗል። ፍጻሜው ምን ይሆን? የዛሬውን መርሃ ግብር በዚህ ተቀለልን። ቸር ጊዜ በመመኘት አበቃን። ሰላም ሁኑ።